ከነስተነ ንጉር ተመልካቾቻችን ከኤፍአይቢ ቲቪ ለትና አጫጭር ዜናዎች ዘን ቀርበናል። ከዜናዎቹ ጋር ግርማ ጉድሳም። የክልልነትን ጥያቄዎችን ያመጽና የህውከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወሰድ የፌደራል የጸጥታና የደህንነት ጋራ ግብረ ኃይል አስጠነቀቀም። የክልልነትን ጥያቄዎችን በሰላማዊ መንገድ መላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን ያመጽና የህውከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወሰድ ፌደራል የጸጥታና ደህንነት የጋራ ግብረ ኃይል አስጠነቀቀም። የፌደራል የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙሃን በላከው መግለጫ እንዳስታወቀው መንግስት በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተለያዩ ጊዜያት የሚነሱ የክልልነትን ጥያቄዎችን በሀገሪቱ ህግና በሰላማዊ መንገድ ለመፍታት እየሰራ ይገኛል። ነገር ግን አንዳንድ አካላት ይህንን ሂደት በሚቃረን መንገድ ህጋዊ ጥያቄዎችን ሽፋን በማድረግ ውከትና ብጥብጥ ለመፍጠር ዝግጅት ማድረጋቸውን የጋራ ግብረ ኃይሉ ባደረገው ክትትል ስለተደረሰበት ተገቢው እርምጃ ይወስዳልም ተብሏል። የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት በስሩ የሚገኙ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ እንደሚገኝ የጋራ ግብረ ኃይሉ በመግለጫው አመልክቷል። ግድኦ ዞንም በአዲስ መልክ ከሚዋቀሩ ዞኖች አንዱ መሆኑን ገልጸው የህብረተሰቡን ተሳትፎ በተጨባጭ ለማረጋገጥ ይችል ዘንድ ሰሞኑን የመወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረበት መሆኑም ተጠቁሟል። ይሁንና የግድኦ ዞን የክልልነት ጥያቄ መፍትሄ የማይሰጥ ከሆነም ጥያቄዎቻችንን በኃይል እናስፈጽማለን የሚሉ አካላት ተደራጅተው እየተንቀሳቀሱ መሆኑን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በተጨባጭ መረጃዎች ማረጋገጡ ነው የገለጸው። ይህን ተላልፎ በሚገኙ ላይም ተገቢ ህጋዊ እርምጃ እንደሚወሰድም አስጠንቅቋል። በቀጣይም ከእንደነዚህ አይነት የጥፋት ሴራ ራሱን በማቀብ አጠራጣሪ ሁኔታዎችን ሲመለከት ለመንግስት አካላት መረጃ በመስጠት የአካባቢውን ሰላም ለማረጋገጥ የበኩሉን ሚና እንዲወጣ የጋራ ግብረ ኃይል ጥሪ አቅርቧል። በትግራይ ክልል በሚሊዮን ለሚቆጠሩ ሰዎች የምግብ እህል ማቅረብ በመቻሉ ሊያጋጥም የነበረ የራብ አደጋ መቀልበሱን የዓለም ምግብ ፕሮግራም ገለጸም። በትግራይ ክልል በሚሊዮን ለሚቆጠሩ ሰዎች የምግብ እህል ማቅረብ በመቻሉ ሊያጋጥም ይችል የነበረን የራብ አደጋ መቀልበሱን የዓለም ምግብ ፕሮግራም ገለጸም። የድርጅቱ የኢትዮጵያ ቢሮ የሰሜን ኢትዮጵያ ዳይሬክተር አድሪያን ቫንደር ለቢቢሲ ፎክስ ኦን አፍሪካ እንደተናገሩት መንግስት ለሰብአዊ እርዳታ አቅርቦትን ለማሳለጥ ግጭት ለማቆም በመወሰኑ የዓለም ምግብ ፕሮግራም በሚሊዮን ለሚቆጠሩ ዜጎች የምግብ እህል ማድረስ ችሏል። የግጭት ማቆም ውሳኔውን ተከትሎ በመቶ የሚቆጠሩ ተሽከርካሪዎች ምግብ በመጫን በክልል እርዳታ ለሚያስፈልጋቸው አካባቢዎች ማድረስ ተችሏል። ከግጭት የማቆም ውሳኔ በኋላ ያለማቋረጥ የምግብ አቅርቦት እየተካሄደ መሆኑን በማንሳትም እስካሁን 4000 ተሽከርካሪዎች እህል ወደ ትግራይ ክልል ማስገባታቸውን ገልጸው በዚህ ምክንያት ለ1.1 ሚሊዮን ዜጎች ምግብ ማቅረብ ተችሏል። ሆኖም ግጭቱ በጎዳቸው የአማራና አፋር አካባቢዎች ማድረስ ይጠበቅብናል ያሉት ኃላፊውም ይህን ለማድረግ የግጭት ማቆም ውሳኔ ተግባራዊነት መቀጠል ይገባል፣ ተጨማሪ የፋይናንስ ድጋፍም ያስፈልገናልም ብሏል። ከፍተኛ ትምህርት ተቋማት በተለያዩ ሙያ ያሰለጠኗቸውን ተማሪዎች አስመረቁም። የተለያዩ ከፍተኛ ትምህርት ተቋማት በተለያዩ ሙያ ያሰለጠኗቸውን ተማሪዎችን አስመርቋል። ወለጋ ዩኒቨርሲቲ በተለያዩ ሙያ ያሰለጠናቸውን በመጀመሪያ ዲግሪ 1146፣ በሁለተኛ ዲግሪ 302 እንዲሁም በሶስተኛ ዲግሪ 8 አጠቃላይ 1458 ተማሪዎችን አስመርቋል። በተመሳሳይ የፊንፊኔ ዩኒቨርሲቲ በዛሬው ዕለት በተለያዩ መስኮች ያሰለጠናቸውን ከ5000 በላይ ተማሪዎችን አስመርቋል። እንዲሁም የወላይታ ሶዶ ዩኒቨርሲቲ በተለያዩ ሙያ ዘርፍ ያሰለጠናቸውን 4400 በመጀመሪያና በድረ ምረቃ መርሃ ግብር ያሰለጠናቸውን ተማሪዎች አስመርቋል። በቡርጂ ውስጥ ታጣቂዎች ባደረሱት ጥቃት ሰዎች ተገደሉም። ደቡብ ክልል ቡርጂ ልዩ ወረዳ የታጠቁ ቡድኖች አደረሱት በተባለ ጥቃት 4 ሰዎች መገደላቸውንና 5 ሰዎች ደግሞ መቁሰላቸውን ነዋሪዎችና የተጎጂ ቤተሰቦች ለቪኦኤ ተናግሯል። የወረዳው መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ገብረ ወልድ ሂዶ ከተገደሉና ከቆሰሉ አርሶ አደሮች በተጨማሪ ከ50 በላይ ከብቶች መዘረፋቸውን አስታውቋል። በጥቃቱ ስሮበር ጉዳ መሽጓል ያላቸውን ታጣቂዎች ቡድን ወንጅሏል። በተመሳሳይ ታጣቂ ቡድን በአማሮ ወረዳ በተፈጸመ ጥቃት 1 አርሶ አደር መገደሉን የአማሮ ወረዳ ሰላምና ጸጥታ ኃላፊ ለአሜሪካ ድምፅ አስታውቋል።
ደቡብ ሱዳን ዲሞክራሲያዊ ምርጫ የተመረጠ መንግስትን እንዲኖር የሚያስችል ፍኖተ ካርታ ይፋ አደረገች። ፍኖተ ካርታው ደቡብ ሱዳን የተደረሰውን የሰላም ስምምነት ለመተግበር ያስችላልም ተብሏል። የምስራቅ አፍሪካ የልማት በይነ መንግስት ኢጋድ የደቡብ ሱዳን ፖለቲከኞች የተደረሰውን የሰላም ስምምነት ለመተግበር ግልጽ የሆነ ፍኖተ ካርታ ሊኖራቸው እንደሚገባ በቅርቡ ማሳሰቡ የሚታወስ ነው። ኢጋድ የብሔራዊ አንድነትና ፓርቲዎች የሽግግር መንግስት የምርጫ አፈጻጸምን ጨምሮ ቀሪ ተግባራትን ለማጠናቀቅ ግልጽ የሆነ መለኪያ ተጨባጭ የጊዜ ሰሌዳዎችንና ፍኖተ ካርታ እንዲያዘጋጁም ጠይቆ ነበር። የፍኖተ ካርታ አዘጋጅ ኮሚቴ አባላት የብሔራዊ ደህንነት ጉዳዮች ፕሬዚዳንት አማካሪ ቱርጋትሊክ ማኒሜ፣ የካቢኔ ጉዳዮች ሚኒስትር ዶክተር ማርቲን ኤልያ ላሞሬ፣ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስትር ማይክ አዩዴንግ እና የማስታወቂያ መገናኛና የፖስታ አገልግሎት ሚኒስትር ሚካኤል ማኩኢልዌት መሆናቸው ይታወቃል። በዚህም መሰረት ሀገሪቱ ሰላማዊና ዲሞክራሲያዊ ምርጫ በማካሄድ የተመረጠ መንግስትን ለማምጣት የሚያስችል ፍኖተ ካርታውን ፕሬዚዳንት ሳልቫኪር ትናንትና ከፍኖተ ካርታው አዘጋጅ ኮሚቴ መቀበላቸውን የሀገሪቱ የፕሬዚዳንት ጽህፈት ቤት በማህበራዊ ትስስር ገጹ ላይ አስታውቋል። ፕሬዚዳንቱ ከኮሚቴው አባላት የፍኖተ ካርታው ሰነዱን ከተቀበሉ በኋላ የሰነዱን ይዘትን በተመለከተ ገለጻ በኮሚቴው አባላት አማካኝነት ገለጻ እንደተደረገላቸውም ነው የተገለጸው። በመጨረሻ ግን ሀገሪቱን የሽግግር ጊዜ አብቅቶ ሰላማዊና ዲሞክራሲያዊ በሆነ መንገድ ምርጫ ለማካሄድ የሚያስችል ፍኖተ ካርታ ለማዘጋጀት በቅተናልም ሲሉ ተናግሯል። ኬንያና ሶማሊያ በንግድና የዲፕሎማሲ ዘርፍ በጋራ ለመስራት የሚያስችል ስምምነት ተፈራረሙ። በሀገሪቱ መካከል የተደረሰው ስምምነት ሻክሮ የነበረውን የሁለትዮሽ ግንኙነት የሚያሻሽል ነውም ተብሏል። ኬንያና ሶማሊያ በንግድና የዲፕሎማሲ ዘርፍ አብሮ ለመስራት የሚያስችላቸው ስምምነቶች መፈራረማቸው ተናግሯል። ለይፋዊ የስራ ጉብኝት በናይሮቢ የሚገኙት የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ከኬንያ አቻቸው ጋር በመንግስታት ደረጃ አብሮ ለመስራት የሚያስችላቸው ስምምነቶች ላይ ተፈራርሟል። ሁለቱ ሀገራት በተፈራረሙት የንግድ ስምምነት መሰረት ሶማሊያ ወደ ኬንያ አሳ መላክ እንድትጀምር እንዲሁም ኬንያ ወደ ሶማሊያ ጫት መላኳን እንድትቀጥል የሚያስችል ነውም ተብሏል። የኬንያ አየር መንገድ ወደ ሞቃዲሾ የሚያደርገው በረራም ቀደም ሲል በነበረው የአየር ትራፊክ ስምምነት መሰረት እንደሚቀጥል ተገልጿል። በተጨማሪም በሀገሪቱ መካከል የተፈረመው የዲፕሎማሲ ስምምነት ሁለቱ ሀገራት በ10 የስራ ቀናት ውስጥ መደበኛ የሶማሊያ ፓስፖርት የያዙ የቪዛ የሚገኙበት ሁኔታ ለማመቻቸት እንዲሁም ለዲፕሎማቶችና የሶማሊያን ሰርቪስ ፓስፖርት የያዙ የናይሮቢ ቪዛን በነፃ የሚያገኙበት ሁኔታ ለመፍጠር የሚያስችል መሆኑን የኬንያ ፕሬዝዳንት ጽህፈት ቤት በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። በቅርቡ በአዲሱ የሶማሊያ ፕሬዝዳንት ሀሰን ሼክ መሐመድ የሹመት ስነ ስርዓት ላይ የተገኙት የኬንያው ፕሬዝዳንት ኡሁሩ ኬንያታ በበዓለ ሲመቱ ላይ ባደረጉት ንግግር ሰላምና የበለጸገች ሶማሊያዊ ፌዴራሊስት ሪፐብሊክ ማየት የሁሉም ኬንያዊ ህልም ነው ሲሉ ለሶማሊያ ያላቸውን መልካም ምኞት መግለጻቸው አይዘነጋም። በኬንያ ያሉ ወንድሞቻቸውና እህቶቻቸው ሁላችንም በኢኮኖሚ እንድንጠቃቀምና አብረን እንድንበለጽግ ከእናንተ ጋር ለመስራት በጉጉት እንጠባበቃለን ሲሉም ተናግረው ነበር። ይህን ተከትሎም ላለፉት 2 ዓመታት በኬንያ ጫት ላይ እገዳ ጥላ የነበረችው ሶማሊያ እገዳውን ልታነሳ መሆኑ መግለጿ የሚታወስ ነው። ውድ ተመልካቾቻችን ለነገር ማጠቃቀቅ ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከኤፍአይ ፕሮግራሞች ጋር መልካም ቆይታም።